ሄቨን ቲቪ ለመንፈሳዊ አንድነትና እድገት ምንድነው የሆነልህ? እኔ የሆነልኝ ከአመት በፊት ያመኝ ነበር። በዚህ ይሄ ከዚህኛው አካባቢ ከጎኔ ጀምሮ እስከ ታች ግሬ ድረስ ማለት ነው። ይሄ ደግሞ የሆነው ለሊት ለሊት ከ9 ሰዓት ተነስቼ ጸልይ በነበረበት ሰዓት በቆምኩበት ሰዓት ማለት ነው። የዛን ሰዓት ተያዘ አገልጋይ ነኝ እና በማገለግልበት ሰዓት ያ ነገር ተያዘ ማለት ነው። እንደገና ከስንት ተፈውሽ እግዚአብሔር ረዳኝና አሁን ደግሞ እንደገና በሌላ መልኩ ተደራጅተን እንደዚህ ለናገለግል በተነሳሁበት ሰዓት አሁን ደግሞ ጀመረኝ። አራት ቀን አምስት ቀን ምናምን አይሆንም የነበረው እና ስታመም ፔኑ ቀላል ነገር አይደለም። ታክሲ ውስጥ ሁሉ ገብቼ ልክ ከዛልክ ሶርድ እንደዚህ ሰው ዘና ብሎ አይደለም ሄደው። እኔ ግን ያነከስኩኝ ነው ሄደው። ምንም እኮ ወይ በቃ እንትን የምትለው ነገር አይደለም እና ያ ነገር ከተመታሊ በኋላ ተፈውሽ እንደገና ማገልገል ጀመርኩኝ። ምንም እኔ የሚገባኝ ጤነኛ ነኝ ሙሉ ጤነኛ ሳደል ሊመጥ ሆኖ እዚህ ጋራ ፔኑ የተሰማኝና ቀላል አይደለም። አሁን ግን እዚህ ጋር እየተጸለየ እንደዚህ አሜን ይያልኩኝ በኃይል እየተቀበልኩ ነበር። የሆነ ንዝረት ነገር ታቃለ በቃ እንደዛ ንዝር ነው ያለኝ የሆነ ለቀቀኝ ነገር። አሁን የለም አሁን በቃ ማለት ቀላል አይደለም። ከዚህ ጀምሮ ከዚህ እስከ ታች ድረስ እግሬን እንኳን እንዲስተራራ እንደዚህ ስትል እንደዚህ በጣም ይሽማቀቃል የነበረው ማለት ነው። አሁን ግን ያው ተፈታው ማለት ነው። አሁን ሲጸልይ ተፈታ። አሁን እኔ አሜን ይያልኩኝ አሜን እላለሁ። እንደውም አሜን ታለ ራሴ ገርመኝ ነበር እና አሜን ኢየሱስም ይያልኩኝ ያው ለቀቀኝ ማለት ነው። ከዚህ ሰዓት ጀምሮ ያንተም ፋይናንስ ያንተም ሚኒስትሪ ተፈቷል። አሜን። ነገር ሁሉ ተለቋል። አሜን በኢየሱስ ስም። አሜን አሜን። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁኑ። ዙ